እህቴ የምስትናገር የገረመኝ ወደ 8 በሽታ ነው የተፈወሰችው ከ8 በሽታዎች እኔ የገረመኝን ሁለት ፈውስ እናገርና 6ቱን እሷ ተናገራለች ጨጓራ ካንሰር እና የማህፀን ካንሰር እነዚህ ሁለቱ በሽታዎች ሌላውን እሷ ተናገር ኢየሱስ ጌታ ነው ጌታ ስሙ ለዘላለም የተባረከ ይሁን እኔ የተፈወስኩት ዘመኔ እኔ መጀመሪያ የመጣውበት እዚህ አዋሳ ያለውን አፖስትልን ያገኘሁት ስሜ ደስታ ዳንዶ ይባላለሁ በዚህ ቤተክርስቲያን በመጀመሪያም አባል ነኝ አንደኛ ከአባልነት ደሞ እግዚአብሔር ቀይሮ ሌላ ታሪክም አለኝ ኢየሱስ ለዘላለም ጌታ ነው መጀመሪያ እኔ በጣም ታማሚ ነበርኩ እሱን ሳላገኝ መጀመሪያ በተራራ ላይ እየጸለይኩኝ አንድ ሴት ናት በጫማ ቁጥር የሚተነባ አንድ ነቢይ አለ ስለዚህ ለሱ ጸልይ ነው ያለችው ከዛ በኋላ ጥቁር መጽሐፍ ቅዱስ አለ በእጁ አልኳት አዎ አለች ከዛም እሺ በቃ ይሄ ከሆነ ለኔ ነቢይ ይሆናል አልኳት 3 ቀን ጸለይኩ 3ኛው ቀን እግዚአብሔር ተናገረኝ እኔ በዚያ መጀመሪያ የቃልዮት አባል ነበርኩት በዛ ነው የሚታወቀው ሌላ አላቅም አሁን ከዛ በኋላ እለት አሙስ ላይ 2008 ናሴ 23 ነው በጣም ጭንቅላት ካንሰር አለኝ ሁለተኛ ደግሞ የጎሮሮ ካንሰር አለኝ ሰው እኔ ጋር አይጠጋም ሰውነቴ ሁሉ ይገማል ለብሼ ቢሆዳም ይገማል ታጥቤ አሁን ሻወር ብታጥሚኝ ይገማል እጄም ሰላም ያልኩ ሰው እየጠየፈ ነው የሚሄደው በራሴ አካሄድ ላይ በቃ እኔ ከሆዴ ላይ የምወጣ ጠረን ይገማል በዛ የተነሳ ሰው ልጆቼ አባቴ ራሱ ጥሎ ነው የጠፋው ሁለት ልጆች ይሻለው በሁለት ልጆች ላይ 207 ነው እሱ በመጣ ነው ከዛ በኋላ ሐሙስ እንደዚህ በቃ ጸልዬ ምንም ድምጽ አጣውና የራሴ ነጋዴ አርገኝ አለበለዚያ ግደለኝ ያልኩ ነው የሚጸልየው መጨረሻ ላይ ሐሙስ ላይ በደረት ላይ 8 ሰዓት ላይ ተኛሁት ተኝቼ እያለሁ አራት ሰዎች ነው ከሰማይ እንደ ተኛሁት በእንደራይ ወረዱ ፊት ለፊት ላይ ኢየሱስ ክርስቶስ ዳመና የሚመስል ትክክለኛው አየሁት ግራ በኩል ላይ ሚካኤል ነኝ ይላል ቀኝ በኩል ላይ ገብርኤል ይላል ከኋላ ሱራፌል ይላል ምንም ሌላ ነገር አላደረገም በመሃል ላይ እንደዚሁ ጫም እንደዚሁ መጽሐፍ ቅዱሳን በደረቱ ላይ ይዞ ቆሟል እጅ ነው ጣት አንድ ጣት ነው ከሰማይ ወርዶ እንደዚህ የሚል ነው ሰማሁት ማን ነው ፊት ላይ ያለው ኢየሱስ ጨረር ነው አልኩት ግራ በኩል ያለው ማን ሚካኤል ነው አልኩ ቀኝ በኩል ያለው ማን ነው ገብርኤል ነው አልኩ ከኋላ በኩል ያለው ማን ነው አለኝ ሱራፌል ነው አልኩ መሃል ያለው ማን ነው አለ እኔ አላቅም አልኩ እናንተ በጫማ ቁጥር የሚለው የሚወደው ለዓለም ያስነሳው እስራኤል ዳንሳ እሱ ነው አለ ለጌታ ደስ ያለው ሰው እስቲ ለእናንተ በርክት በዛን ችግር ላይ ያለው እኔ ያየ ብዙ ሰው አለ በዚህ መካከል ላይ እኔ ማያቅ ሰው አለ ብዬ ሐዋሳ ምድር አላቅም ማንም ሐዋሳ ያቃል በሽተኛ ነኝ ሰውነቴ ወሮዲ በቃ ይገማል አንደኛ ክፍል አልተማርኩም ሁለተኛ ደግሞ በራሴ ንግድና ስራ ነው ፈልገው ለልጆቼ ማሳደግ ብቻ ነው ፈልገው ከዛ በኋላ እሱም እንደዚህ አለኝ እጁ ጣት እና ያንቺ ጥያቄ እዛ ነው የሚፈታው እሩጭ ነው አለ ከዛ በኋላ እስከ ቤቴል ወርጄ እስከሚደርስ ድረስ እራቀስ ራሴ ሲቼ ነው ወረድኩት ሲቼ እንደወረድኩ ሴትዮዋ በቀደም ለታ የተናገረችው ሴትዮዋ መጣሽ እንደ እኔ ሊያይ የርኩ ነው አለች እሀ እንደዚህ አይደለም አልኩትና ዝም አልኩት እሷ ፊት ተቀመጠች እኔ ከኋላ ልቀመጥ ስትል የኔ መላእክት ይዘሻል ተነሽ ነው ያለኝ ተነሳሁት እለን ናገረሻለ ራሴ ንገር አልኩት ተናገረኝ ከዛ በኋላ ላንቺ አጋዥ አያስፈልግም በሽታ ሁሉ ድነሻል አለ እግሬ በጣም አሁን የቀነሰ የጠፋ
ጫማ ማጥለቅ አልችልም በሳቱ ወቅቱ አይቶ አይቶ ነው ይቆረጥማል ሰውነቴ ሁሉ ያብጣል ይገማል ህይወቴ ሁሉ ታሪኬ የተበላሸ ነው አባት እናት ሳይኖር ነው ያደኩት የሰው ቤት ነው ያደኩት በዛ የተነሳ እግዚአብሔር ጭንቅላቴ ያቃጠለኝ ሁሉ ግዜ ይጮሃል ምን እንደሆነ ያላቀም ያኔት ማ እርሻ ምርምር ወደ እንትኑ ጋር ሄድኩት በጤና ጣቢያ ወረድኩ እሪ አለ ይሄ ከባድ በሽታ ነው አሉ መልሶ ጎሮሮ ያመኛል መናገር አልችልም እንደ ቱቦ ጠጠር አለ እሱም ያመኝ ነበር ጮጋራ ያመኛል ካንሰር አለ ይገማሎት አሁን ታጥቢያውን ይገማሉ ጀርባ ያቃጥለኛል ሰውነቴ ሁሉ እሳት ነው በዛ በአንድ ደቂቃ ላይ መሃል ላይ ያለው ማሙሽ ነቢ ማሙሽ አንድ መሃል ላይ ያለው ዘይት ይዘና ለዚች ሴት ማዳን ነው አለ ሃሌሉያ ሶስት ጊዜ ሁለት ጊዜ ቢመሰከርም 10 ጊዜ እየመሰከርኩ ቢሄድም አልጠላው ከዛም በኋላ ላንቺ ሰው አያስፈልግም አማካሪ አያስፈልግም ጎን ላይ መቆምም አያስፈልግም እግዚአብሔር እኔ አባት ነኝ አለኝ አለ አብዬ ምን ማንበብ አልችልም አንቺ ናፍቆት ወንጌል ነው አይደለም አለኝ አዎ አልኩት ሳላውቆ አይኔ ሳይበራ ማንም ትንብት አላወራም አልኩት ዘፍጥረት መጻፉን ከፍቶ ሰጠኝ እግዚአብሔር ሰማይና ምድርን ፈጠረ ያልኩት በዛው አፈ ተከፈተ በዛው እዚ ቤት ኖሬ ቀረው ጌታን አመስግነው ላስቲ ቆይ አሁን እግዚአብሔር የሁሉ ታምራት አድርጎልሻል ከምን በሽታ ነው እግዚአብሔር ሰው ከጸለይልሽ በኋላ የተፈወሽው እሪ በሽታ 1 ጮጋራ 2 የጎሮሮ ካንሰር 3 የጭንቅላት ካንሰር 4 ማህፀን ካንሰር 5 ከወድ ላይ የምደባለቅ የሆነ ጠጠራማ ካንሰር 6 ጀርባ የሚያቃጥል 7 እግሬ የሚያበያ አዋሳ ቆማቹ ለጌታ ለልታ ጭብጨባ የማያቋርጥ እስቲ ጨባሎ ጌታ ያክብራችሁ ኢየሱስ ያድናል በቃ ለሰው የማይቻል እግዚአብሔር ከዚህ በላይ ታምራት አለ እንዴ ከዚህ በላይ ፈውስ አለ የጭንቅላት ካንሰር በላይ አለ የማህፀን ካንሰር የጎሮሮ ካንሰር የጀርባ በሽታ ሆድ ውስጥ የሚገላበት ይሄ ሁሉ በሽታ የእግዚአብሔር ሰው በጸለየው ጸሎት ከኔ ተወሰደ ትላለች ጌታ እንደገማችሁ በእልልታ በጭብጨባ መስግነውላት እሺ በመጨረሻ ኢየሱስ ጌታ ነው አሁን እኔ አንድ ቃል መናገር ፈልጋለሁ አፖስትል ላይ እግዚአብሔር የሚምሰል ጸጋ አላስቀመጠም ዛሬ በካንጋሮ መንፈስ ይዞ በየተራው እየወረዱ ስሙን የሚያጠፉት ላይ ዛሬ እኔ መናገር ፈልጋለሁ ለደሃ የቆመ ነው የወደቀውን የሚያነሳ አባት ነው እራብ የተቀጡትን ከእራብ አውጥቶ መንገድ ያሳየው ሁሉ ዛሬ ለኢየሱ ጀርባ መልሷል እኔ ግን አንድ ቃል እናገራለሁ በሙሴ ብትር ያዘ አሮን ወንጌል ይሰብካል ማርያም ግን ከበሮ ይዛለች ማርያም ግን የጎመጀችው የሙሴ ብትር ነው ብትሩን እግዚአብሔር አሳይቷል የምድርቷ ላይ የሚሰራውን አምላክን እየወጋችሁ የምትሄዱ የእግዚአብሔርን አምሳዮች የምድር ነቀዞች እኔ እናገራለሁ እግዚአብሔር በሁሉም ነገር ላይ ተበቃይና ቀናተኛ አምላክ ነው ሙሴ እኮ ሳይሰማ እግዚአብሔር ከሰማይ ዳመና ወረደ ዘኍልቍ 12 ላይ ማንበብ ትችላላችሁ አሰቶኛል የዘመኑ ነቢይ ሳይሆን የድሮ ኤልሳዕ ነው እሱ
ጌታን አመስግኑ እስቲ በልልታ በጭብጨባ እግዚአብሔር እንደዚህ እየተናገረ ነው ስለ ሙሴ ሰምቶ ሳይሆን ሙሴ ሳይሰማ እግዚአብሔር ዳመና ላይ ወርዶ በመከነኛ ዱንካን ፈልጋቸዋለሁ ነው አለ ሰባት ቀን ለምጽ እስከሚመታ ድረስ የፈለገው የሙሴ ጣማ ፈልጋ ነው ከበሮ ላይ ሲሆን ግን ቢሆን እኮ ለምጻ ማቶንም በራስህ እጣ ላይ ብትቆም እኮ አትመታም ነብይ የነብዩና የነብይ አፍ የነካ ሁሉ ሽባ ይሆናል ጌታ የተናገረኝ ነው እግዚአብሔር አሁን ለሱ እሱ ሰማይ ጠበቃ ነው እንጂ ምድሩ ጠበቃ አይደለም ህዝቡ ለሱ ጠበቃ ሊሆን አይችልም ሰማይ ለጠበቃ ነኝ ብሎኛል በረሃ ላይ ለቸርች ፕላንት ለማድረግ ሲሄድ እግዚአብሔር እንደዚህ አለ በአገር ሁሉ እና አነጋጋሪ እሱን አደርጋለሁ ስላለኝ አፋር ላይ እግዚአብሔር ሰጥቶኝ ተክለናል አሁንም ይተክላል እንጂ አይቆምም የሚያጭዱት ይታጨዱ የሚነቁት ይንኩ መሄዱ ግን አይቀርም ጌታን በእልልታ በጭብጨባ አመስግኑላት አባቴን በጣም ይባርካለሁ አንደኛ ጸጋ ሰጥቶኛል ቤተሰብ ሁሉ ይለምለም ሁለተኛ ደግሞ አይኔ መጀመሪያ አይኔን ከፍቶኛል በሱ እግር እየተራመድኩ ነው እስካሁን ድረስ የኖርኩት ስለዚህ በሁሉም ነገር እኔ የሚባርከው አሁንም ጀርባቴን ተሆነን እየጸለይ ነው አሁንም ለዘላለም ሞት እስከሚመጣ ድረስ አልክዶም ብዬ ቃል ገብቻለሁ እግዚአብሔር ቤተሰቡንም ህዝቡንም የሚያዱትን ሁሉ አይንን አሁን ለይቶ የሚያይ አሁንም ይሰጣል እሱ የሰማሁት ይሄ ነው እግዚአብሔር የሰማችሁትን ይባርክ ጌታን አመስግኑላስ